ዘመን ምን ነበር ለነሱ? ሰው ሁሉ በፊቱ ደስ ያለው የሚያደርግበት አቁም ልክ አይደለም ይሄ ትክክል አይደለም ይሄ የሚል ሰው ያልነበረበት ጸጋ ያለው ሰው ያልነበረበት ዘመን ነበር። ስለዚህ ምን ሆነ? እግዚአብሔር ተቆጣ። ከመጽሐፈ መሳፍንት በኋላ የምታገኙት መጽሐፍ መጽሐፈ ሩት ነው። ከኔ ጋር አናችሁ? ከመጽሐፈ ኢያሱ ቀጥሎ የምታገኙት መጽሐፍ መጽሐፈ መሳፍንት ነው። በመጽሐፈ መሳፍንት በነበረው ውድቀት ምክንያት የቃል ኪዳን ምድር፣ የተስፋይቱ ምድር፣ ቤተልሔም የተባለችው ቤተልሔም፣ የምስጋና ስፍራ የተባለችው ይሁዳ በረሃብ ተጠቃች። ሰማይ ተለወጠ። ሕዝብ ሁሉ ተቸገረ። ስቃይ ሆነ። ለምን? እግዚአብሔርን የሚመለከት እንደ ፈቃዱ የሚኖር ሕጉን የሚያቃና ሰው እግዚአብሔር አይቶ በማጣቱ። ስለዚህ ከዚህ ተነስተን ጥቂት ነገር እነግራችኋለሁ። በመጽሐፈ ሩት መሰረትን በማድረግ አንድ ቤተሰብ እግዚአብሔር የሰጠውን ስፍራ ለቆ ወደ ሞዓብ ሲወርድ እናያለን። በሞዓብ እንጀራ አለ። በሞዓብ ምቾት አለ፣ የስጋ ምቾት አለ። በሞዓብ ልብስ አለ። በሞዓብ ውሃ አለ። ግን እግዚአብሔር የለም። ሰማችሁ? ይበላል። በሞዓብ ለስጋ የሚመች ሁሉ ሞልቷል። የቃል ኪዳን ስፍራ ደረቅ ስትሆን በዚያ ዝናብ ይዘንብ ነበር። በቃል ኪዳን ስፍራ ሰዎች አርሰው ማጨድ ሲያቅታቸው ፍሬ ሲጠፋ፣ በሞዓብ ግን የሚበላ ለስጋ የሚሆን ፍሬ ነበረ። ግን እግዚአብሔር አልነበረም። ወገኖቼ፣ የቃል ኪዳንን ስፍራ ለቀን ብንሄድ፣ ቃል ኪዳናችንን ብንለቅ፣ አትውጡ ኑሩባት የተባለውን በኢየሩሳሌም ምሳሌ የሆነችውን ቤተ ክርስቲያን ብንተው፣ በዓለም ስጋችን ልንሞላ እንችል ይሆናል። እረፍት ግን የለም። ስሙኝ በደም። እርካታ ግን የለም። ደስታ ግን የለም። ብዙ ሰዎች ይበላሉ፣ ብዙ ሰዎች ይጠጣሉ፣ ብዙ ሰዎች ይለብሳሉ። እናንተ የማትቆጥሩትን ገንዘብ ይቆጥራሉ። እናንተ የሌላችሁ ሰዎች የምታርፉትን እረፍት ግን የላቸውም። እውነት እላችኋለሁ፣ የሚያሳርፍ እግዚአብሔር ነው። እውነት ነው። የሚያሳርፍ እግዚአብሔር ነው። የሚያሻግር እግዚአብሔር ነው። ወገኖች፣ የሚያስገባ እግዚአብሔር ነው። ድሆች በምንመስል ውስጥ እግዚአብሔር ካለ ኃይል አለ። እግዚአብሔር ካለ ፍቅር አለ። እግዚአብሔር ካለ ሰላም አለ። እግዚአብሔር ካለ እርቅ አለ። እግዚአብሔር ይርዳል። እግዚአብሔር ባለበት ሁሉ አለ። ስለዚህ ዓለሙ ገለባ አረካ አይሞላንም። የሚሞላ እግዚአብሔር ነው። የሚያሳርፍ የእውነት ሃይማኖት ነው። ስለዚህ አገሩ በተቸገረበት ጊዜ አንድ ቤተሰብ ልጆቹን ሊያተርፍ ቤተሰቡን ሊያድን ወደ ሞዓብ ወረደ። አቤሜሌክና ቤተሰቡ በሞዓብ ከመውረዳቸው ፊት የነበሩበትን ቦታ ለእኛ ምሳሌ እንዲሆን ጥቂት ነገር ልንገራችሁ። እግዚአብሔር ለዚህ ቤተሰብ የነበረው ዓላማ ከስማቸው ትርጓሜ ተነስተን ጥቂት እናያለን። ጊዜው ከበቃን ደግሞ የሞዓብን ቅጽል ጊዜው የሚበቃን አይመስልኝ። ሞዓብ ምንድናት ለእኛ ምንድን ነው የሚለውን እናያለን፣ ግን ጊዜ የለን። አቤሜሌክና ቤተሰቡ ሞዓብ ከመውረዳቸው በፊት የት ነበሩ የሚለውን እንመልከት። እግዚአብሔር ሰውን ፈጥሮ እንዲኖር ከመፍቀዱ በፊት ሰው የሚኖርበትን ነው ያዘጋጀው። ገነትን ነው ያዘጋጀው። መኖሪያ ነው የሚሰራው እግዚአብሔር አስቀድሞ። እግዚአብሔር ሰውን ከመፍጠሩ በፊት ለሰው ይሄ ይመቸዋል የሚለው ቦታ ነው የሚሰራው። እኔና እናንተ በአዲስ ኪዳን በክርስቶስ ደም እንደገና ከተሰራን ከተፈጠርን በኋላ የሰራልን የመኖሪያ ስፍራ ቤተ ክርስቲያን ናት። አሁን ነው እንድንኖርባት ይመቻቸዋል። በደሙ የሰራልን የእኛ ኢየሩሳሌም፣ በደሙ ያመጸልን የእኛ መኖሪያ ቤተ ክርስቲያን ናት፣ ሃይማኖታችን ናት። በዚህ እንድንኖር የእግዚአብሔር ፈቃድ ነው። የነገውን ተስፋ እንድትወርሱ፣ ነገ የተዘጋጀላችሁ እንድታገኙ ከዚህ እንዳትወጡ ብሎ ነው። ስለዚህ ሁልጊዜም እግዚአብሔር ሲሰራ
አንድን ነገር ወደ ህልውና ከማምጣት በፊት መኖሪያውን አስቀድሞ ለሰው በተለየ አዘጋጀ። አዳምን ከመፍጠሩ በፊት ገነትን ነው የሰራለት፣ በገነት አስቀመጠ። ክርስቶስ ከሰማይ ወርዶ ከመቤታችን ተወልዶ ስጋውን ቆርሶ ደሙን አፍስሶ ሰውን መጀመሪያ መኖሪያ ሰርቶለት ቤተክርስቲያን በደሙ አንጾ ነው ወደ ቤተክርስቲያን የገባው። እርሱ ሞቶ ካዳነን በኋላ በስሙ ተጠምቀን በስላሴ ስም ተጠምቀን ቤተክርስቲያን ሆነን እግዚአብሔር ይመስገን። ስለዚህ ልዩ መኖሪያችን ናት ቤተክርስቲያን ማለት ነው። የሞራል ትምህርት ስላልሆነ ላይቀሰቅሳችሁ ይችላል፣ ግን የግድ መስማት አለብን፣ የግድ ማወቅ አለብን። ካልቆምን ሌላው ሁሉ ጠቃሚ ስለማይሆን ልላችሁ። ስለዚህ በመጽሐፈ ሩት የምናገኘው አብሜሌክና ቤተሰቡ እንዲኖሩባት የተሰጠበት ስፍራ የተስፋይቱ ምድር ምን? የተስፋይቱ ምድር ምን? የተስፋይቱ ምድር ወይም ደግሞ የቃል ኪዳን ምድር በቤተልሔም፣ ከቤተልሔምም በይሁዳ እንዲኖሩ ነው እግዚአብሔር የፈቀደው። ተስፋ ወይም ቃል ኪዳን ማለት የአንድነት መሐላ፣ ሰላማዊ ህግ፣ ሁለቱን ወገን አንድ የሚያደርግ ስለ ጥቅም የቆመ ውል ወይም ስርዓት። ቃል ኪዳን ቢያፈርሱት ጉዳት የሚያመጣ በቃል ኪዳኑ ምክንያት የሚገኘውን ጥቅም የሚያሳጣ ማለት ነው። እግዚአብሔር በሃይማኖታችን ስንኖር የገባልን ቃል ኪዳን አለ። ይሄንን ስታደርጉ፣ በዚህ ስርዓት ስትኖሩ፣ በዚህ ህግ ስትኖሩ ይሄን አደርጋለሁ። ይሄን ማፍረስ፣ ይሄን ማጥፋት፣ ይሄን ማበላሸት ከእግዚአብሔር የምናገኘውን የቃል ኪዳኑን ጥቅም ያሳጣል። ስለዚህ አብሜሌክም እንዲኖርበት እግዚአብሔር የወሰነለት ስፍራ የቃል ኪዳን ምድር ነው። ዛሬ የቃል ኪዳን ምድር የእግዚአብሔር ተስፋ መፈጸሚያ ምድር ቤተ ክርስቲያናችን ናት፣ ቅድስት ተዋሕዶ። እግዚአብሔር መንፈስ ቅዱስ ይግለጥልን። የእግዚአብሔር ተስፋ እኔ አምናለሁ በዚህ ይፈጸማል። በዚህ ያለ እግዚአብሔርን ተስፋ ይጨብጣል። የተራበ ይጠግባል፣ የታመመ ይፈወሳል። ህጉን ጠብቆ የተጓዘ የማያወላውል ሰው ከእግዚአብሔር ይቀበላል። ልክ ነው? ልክ ነው? አዎ። የቃል ኪዳን ስፍራ እግዚአብሔር በአርባና በሰማንያ ማህተሙን በእኛ ላይ ያሳረፈው እዚህ ነው። የእግዚአብሔር ልጅ የተባልንበት ስፍራ ይሄ ነው። ልጁ ስንሆን እንደ ልጅ መብት አለን። ልጁ ስንሆን እንደ ልጅ ወገኖች ተስፋ አለን። አባ አባባ ብለን የምንጮህበት የልጁን መንፈስ በውስጣችን አደረገ። ስለዚህ ወገኖች ጩኸን ለመቀበል አልቅሰን እንባችን እንዲታበስ ለቅሷችን ወደ መዝሙር እንዲቀየር በቃል ኪዳን ምድር ቃል ኪዳኑ ሳናፈርስ እምነታችንን ሳናበላሽ ሳንቀይን ሳንቀስጥ የወረስነውን እንደያዝን አባቶቻችን የሰጡንን እንደያዝን የዓለሙን ገለባ ወደዚህ ሳናስገባ ዓለምንና ቤተ ክርስቲያንን ሳናጋባ እግዚአብሔርን ይዘን እንድንቆም እግዚአብሔር ይርዳል። ስለዚህ የቃል ኪዳን ስፍራ ይሄ ነው። አብሜሌክና ቤተሰቡ የህዝቡና የካህናቱ ምሳሌ ናቸው። አብሜሌክ የካህናቱ ምሳሌ ነው። ቤተሰቡ የእናንተ የምእመናን ምሳሌ ናቸው። አብሜሌክ እንዲኖር የተመረጠበት ቦታ የቃል ኪዳን ምድር ነው። እኔና እናንተ እንድንኖር እግዚአብሔር ተስፋ የሰጠን በዚህ ስትኖሩ ይሄን ታገኛላችሁ። ወገኖቼ እንደ እግዚአብሔር ልጅ በመጽሐፍ ቅዱስ የተሞላ ብዙ በረከት፣ ብዙ ጸጋ፣ ብዙ ሀብት ተሰጥቶናል፣ ብዙ ነገር ተሰጥቶናል። ስለዚህ ልንቆም ይገባል። ሁለተኛው ቤተልሔም ከቃል ኪዳን ምድርም በቤተልሔም ነው የሚለው መጽሐፍ ቅዱስ። በቃል ኪዳን ምድር በቤተልሔም ዛ ቤተልሔም አሁንም ወገኖቼ አንዱ ትርጉሟ ቤተ ክርስቲያን ናት። ለምን? የበረከት ስፍራ፣ የረካንበት፣ የጠገብንበት፣ ሁሉን የምናገኝበት፣ በአጠገባችን ሆኖ እንባችንን የሚያብስ፣ ድካማችንን የሚያበረታ፣ ሞታችን ድል የሚያደርግ፣ ሁሉን ያለው ኤልሻዳይ እግዚአብሔር ያለባት ቤተ ክርስቲያን ናት። በሌላ በኩል ቤተልሔም እናታችን ድንግል ወላዲተ አምላክ ናት። አማናዊው ኅብስት ኢየሱስ ክርስቶስ የተገለጠባት የተገኘባት፣ በልተን የጠገብንበት፣ ጠጥተን የረካንባት፣ ቃል ኪዳኗን መጣል ፍርድ አለው፣ ክብሯን መናቅ ፍርድ አለ፣ እግዚአብሔር የሰጣትን ቦታ ማሳጣት ፍርድ አለው።
ድንግል ማርያም ቤተልሔም ናት። ቤተልሔምስ ናት የነቢያት ተስፋቸው የነቢያት ሀገራቸው። ድንግል ሆይ ደስ ይበልሽ። ቅዱስ ኤፍሬም ይህንን ያለው በውዳሴ ማርያም ድርሰቱ የነቢያት ሀገራቸው የነቢያት ተስፋቸው የተነበዩት ትንቢት ፍጻሜያቸው እግዚአብሔር ይወርዳል ይወለዳል ብለው የተናገሩት የተፈጸመብሽ ክብስት ኢየሱስ ክርስቶስ የተገለጠብሽ ቤተልሔም ሆይ ደስ ይበልሽ። በእሷ መኖር መልካም ነው። እግዚአብሔር ይርዳል። ትላንትና ተነጋግረናል። ለእመቤታችን ክብር ማምጣት መዘመር እኛ የጀመርነው አይደለንም። አንዳንድ ተቃውሞ ስላለ ነው ደጋግሜ የማነሳው። እኛ አይደለንም የጀመርነው። እንኳን እኛ አያቶቻችን አይደለም የጀመሩት። ሃይማኖት ሲጀመር መናፍቃን ተዋሂዶን ለመዋጋት በተነሱበት ዘመን ሁለት ባህሪ የምንታዊ ትምህርት የሚያስተምሩ ሰዎች በተነሱበት ዘመን 300 ሊቃውንት ናቸው መናፍቁን አውግዘው ወይም አስተምረው ሚስል አውግዘው ከዚያ በኋላ ስላሴ ከተመለከ በኋላ እግዚአብሔር ከተመለከ በኋላ እመቤታችን መድኃኒተ ፈጣሪ ከፈጣሪ በታች መልዕልተ ፍጡራን ናትና ክብር ይገባታል። ከእግዚአብሔር ቀጥሎ ስሟ እንዲነሳ የደነገጉ አባቶቻችን ናቸው። እኛ አይደለም። ስለዚህ በቤተልሔም መኖር መልካም ነው። መልካም ነው ወይ? እስቲ የምታምኑ በቃል ኪዳን ምድር በቤተልሔም እንዲኖር ነው አብሜሌክ የተጠራው። እግዚአብሔር ያኖረው በቤተልሔም። በቤተልሔም ደግሞ ብቻ አይደለም በይሁዳ ይላል። በይሁዳ በቃል ኪዳን ምድር በቤተልሔም ይሁዳ ነው የሚለው መጽሐፍ ቅዱስ። በዛሬው የቅድስት ሀገር ከተማ ክልል አከላለል ይሁዳ አንድ አውራጃ ነው። ቤተልሔም ደግሞ የአውራጃው ዋና ከተማ ናት። በቅድስት ሀገር በተስፋይቱ ምድር በኢየሩሳሌም። ስለዚህ በቃል ኪዳን ስፍራ በቤተልሔም ይሁዳ። ይሁዳ ማለት ምስጋና ማለት ነው። እግዚአብሔር ምስጋና ያብዛላችሁ። በምስጋና ስፍራ ምስጋና የት ነው የበዛው? ምስጋና የት ነው ያለው? በአባቶቻችን ወገኖች ስርዓት መሰረት ምስጋና የበዛበት ቦታ ይሄ ነው። በያሬድ ዜማ፣ በቅዳሴው፣ በማህሌቱ፣ በሰዓታቱ እግዚአብሔር 24 ሰዓት የሚመሰገንባት ቦታ ይህች ቤተ ክርስቲያን ናት። እግዚአብሔር ይርዳል። ጸባይን ታውቁታላችሁ። እች የምታመጫርባት ነገር ደስ አትለኝ። ካጨበጨባችኋቸው አውቃለሁ ይደክማል። እንዲህ አይነት ትምህርት ሲሰበክ ከወይዘሩ የተነሳ እንደሚደክማችሁ አውቃለሁ። ግን ወገኖች ልንሰማ ይገባል። እውነተኛ የምስጋና ቦታ ለእርክት ነው። አንሰማው ቋንቋውን አልሰማ ነው ይሆናል እንጂ እውነተኛ የአምልኮ ቦታ ዛሬ ወገኖች በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን፣ በመላ ቤተክርስቲያኗ፣ በጠቅላላ በየትኛውም ዓለም ኮርነር ላይ ብትገኝ አንድ አይነት ዜማ እያዘመች አደረች። ዛሬ ብዙ አባታችን እዚህ የቀደሱት ቅዳሴ በሁሉ ቤተክርስቲያን ተቀደሰ። ዛሬ አንድ ሆና እግዚአብሔርን በአንድ ድምፅ በተለያየ ስፍራ ቆመን በአንድ ቃል እግዚአብሔርን የምታመልክ እስቲ ይህንን ሂዱ። ይሄን ስርዓት ፕሮቴስታንት ነው ያለው። ይህን ስርዓት ሌላ እምነት ነው ያለው። ወገኖች ግራ የተጋቡ ሰዎች ናቸው። የምስጋና ቦታ በህይወታችሁ አመስጋኞች ሁኑ። እናመስግን። ያልተደረገልንን ብቻ እያነሳን እናንጎራጎር። እግዚአብሔር ለሚያመሰግኑት ይሰጣል። ምን ያልተደረገልን ነገር አለ? ወገኖች እስቲ ልጠይቃችሁ፣ ትንሿን ጣታችሁ ሽጡልኝ ቆርጣችሁ ብላችሁ በስንት ትሸጡልኝ ያላችሁ? አንድ አይናችሁን ሽጡልኝ ብላችሁ በስንት ብር ትሸጡልኝ ያላችሁ? ግን ታመሰግናላችሁ። እሱን ተውት። የሚወጣውን ፀሐይ ቆጣሪ ቢኖርበት የዚህ ዓለም ሰዎች ቢገዙት በቀን የሚወጣልን ፀሐይ ስንት ያስወጣን ይሆን? የምንተነፍሰው ኦክሲጂን ዋጋ ቢወጣበት ስንት እንከፍል ይሆን? ሰይጣን የተደረገልንን ትቶ ያልተደረገልንን እያሳየ እንድናጉረመርም ያደርገናል። እግዚአብሔር ይገስጸው። ቤተ ክርስቲያን እንድናመሰግን ስርዓት ሰርታ
የሚቻል ሰው ሁሉ ሰባት የጸሎት ጊዜ እንኳን እናንተ እኔም እሱ ስላቃተኝ ምን እንዳረኩት አቃላችሁ? አላርምን ሞላ ቴክኖሎጂ ለዚህ ካልጠቀመ እንደነበር እየረሳው የሥራ ላይ ስትሉ ትረሳላችሁ። ግን ሰዓቶቹ ቁጠሩና የጸሎቱ ሰዓት እስቲ አላርማችሁ ነው። ረጅም እኮ አያስፈልግም። ባላችሁበት ቁጭ ብላችሁ እግዚአብሔርን አስቡት። አባታችን ሆይ በሉት፣ አባታችን ሆይ በሉት። ግንኙነታችን ይጠብቃል። እስቲ ሰባቱን የጸሎት ጊዜ አላርማችሁ ላይ ነው። ለሌላ ነገር እንሞላ የለም፣ ሌላ አላርማችሁ ለስንት ነገር እንሞላ የለም። እስቲ ሙሉና አመስግኑ፣ ምስጋና ይብዛላችሁ። ጸሎት ስትጀምሩ ደግሞ ከጥያቄ እስቲ አትጀምሩ። የምስጋና ቦታ ላይ ልጆች ናችሁ፣ በምስጋና ስፍራ ተቀመጡ። ከጥያቄ አምጣ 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 እኔ ብቻ አይሉ ጸሎታችሁ። ወገኖች እስቲ በምስጋና ጀምሩና ቀጥላችሁ ደግሞ እግዚአብሔር እንደ ሰው እስታለሁ፣ በንግግሬ እስታለሁ፣ በአመለካከቴ በአስተሳሰቤ እስታለሁ፣ በድርጊት የሳትኩታል ይቅር በለኝ በሉና ከዚያ በኋላ ሶስተኛ ላይ አባቴ ሆይ አባ አባት ብለህ ጮህ ብለኛል፣ አንኳኳ ይከፈትልሃል ብለኛል። በቃሉ የታመነ ነው። እግዚአብሔር ይመስገን። ምሉ አይከዳም፣ ተናግሮ አስቀርቶ አያውቅም። አባታችሁ በጭራሽ በጭራሽ። እስቲ ሰዓቱን ጠብቀን፣ ህጉን ጠብቀን፣ መንገዱን ጠብቀን እናንኳኳና እግዚአብሔር ሳይከፍት ሲቀር ታዘቡት። እስቲ መጀመሪያ አመስግኑ፣ በምስጋና ጀምሩ። ራሱ እኮ ጸሎት ሲያስተምረን ወገኖቼ አባታችን ሆይ በሰማይ የምትኖር ስምህ ይቀደስ ብላችሁ ጀምሩ ነው ያለን። አይደለም እንዴ? አንድም ይሄን ጸሎት በቀጥታ እንጸልየው ነው፣ ሌላው ደግሞ ጸሎታችሁ ይሄ ሞዴል ይሁን ነው። አባታችን ሆይ ብላችሁ ጀምሩ፣ ስምህ ይቀደስ ብላችሁ ጀምሩ፣ አመስግናችሁ ጀምሩ። ከዚያ በኋላ ንስሐ ግቡ። ከንስሐ በኋላ ስጠኝ በሉት፣ ይሰጣል እግዚአብሔር። እኔ አምናለሁ እግዚአብሔር ይሰጣል። የጎደለ ይሞላል፣ የተበላሸ ያስተካክላል፣ የሞተ እንኳን ያነሳል። እግዚአብሔር ይችላል። ጠማማ ነገሮቻችን ይቃናሉ። በይሁዳ በቤተ ክርስቲያን ነው ኑሮ የተባለ ነግሬያችሁ እንደሆነ አላውቅም። ሰውየው ትልቅ ፎቅ ስር ተቀምጦ ይለምናል። እንደዚህ ጨርቁን አጥፎ በተስማለ ማርያም እያለ ይለምናል። ሰው ይመጣል፣ ሳንቲም ትልለታለህ። ፎቅ ላይ ቁጭ ያለው ሰው አይቶ ሳንቲም ሰደደለት ወደታች፣ 10 ሳንቲም ላከለት። ልጅ ሰውየው ከየት መጣ ማለለም፣ አፈፋርቆ ኪሱ ውስጥ ከተቶ እንደገና 25 አድርጎ ላከለት። ያንን ወሰደና ኪሱ ውስጥ ከተቶ እንደገና 50 ሳንቲም አድርጎ ላከለት። ከየት መጣ ይሉ ብቻ ደግሞ ኪሱ አንድ ብር አድርጎ ላከለት። እሱም ወሰደና ኪሱ ሲከተተው እንዴ አለና ጠጠር አነስተና ግንባሩ ቋ ሲያደርገው አሁን ቀና አለ። ከመኮርኮም በፊት ቀና እንድንል እግዚአብሔር ይርዳል። ሳይቆረቁመን ስለማያገኝን አንዳንዶቻችን እንቆረቁማለን። ምክንያቱም ሳንቆረቁም አናመሰግንም፣ አንፈልገውም። በቃ መመላለስ ብቻ ነው የሚሆነው። ከቁርቁም በፊት እንድናመሰግን እንድናየው እግዚአብሔር ይርዳል። ይህ ስጋዊ ህይወት እንደሆነ አይሞላም። እውነት ነው የምነግራችሁ፣ አይሞላም። የምናርፈው እግዚአብሔርን ስናገኝ ብቻ ነው። የምናርፈው ስንቆም ብቻ። ስጋ አይሞላም። እስቲ ስንቶቻችን፣ ብዙዎቻችን አሜሪካ ደርሰን እናርፋለን ያል ስንቶቻችሁ አርፋችኋል? ስንቶቻችን አርፈ ረክተን ዝም ብል? አዎ ይበላል፣ ወይ እዚህ ሀገር ይበላል፣ እንደ ጉድ ይበላል። ምቾት አለ ወይ? አዎ አለ። ተበድረን ቢሆን ሀብታሞቹ ያሉበት ኑላለን። የሚበልጡን ባንክ ውስጥ ባለ ብር ብቻ። የሚነዱትን መኪና እንነዳለን፣ የሚገቡበት ሬስቶራንት እንገባለን፣ የሚኖሩበት ቤት ተበድረን እንገዛለን። ይኖራል ወይ? አዎ ይኖራል። ግን ረክተሃል ወይ? አርፈሃል ወይ? እፎይ ብለሃል ወይ? ይሄ ስጋ አይሞላም። የተደረገልህን አስበህ ማመስገን ካልቻልክ፣ ስለዚህ ወገኖች ምስጋና ደግሞ ከህይወታችን ይገባል። ስለዚህ በዚህ ስፍራ ተቀመጥ የተባለው አቤሜሌክ ይሄን ስፍራውን ለቀቀ። የቃል ኪዳን ምድር ቤተ ህብስት ቤተልሔምን፣ የምስጋና ቦታ ይሁዳን ለቀቀ። እግዚአብሔር ያዘጋጀለት ቦታ ይሄ ነበረ።
እንዲህ አይነቱ ስፍራ ከመልቀቅ እግዚአብሔር ያድነን። አሜን። ቀላል ይመስላችኋል? በደንብ አሜን በሉ። እንዲህ አይነቱ ቦታ ከመልቀቅ እግዚአብሔር ያድነን። አዎ፣ ወጌሻችን እግዚአብሔር፣ ጠጋኛችን እግዚአብሔር፣ የሚያሳርፈን እግዚአብሔር ያለበትን ቦታ የእውነትን ሃይማኖት ከመልቀቅ እግዚአብሔር ያድነን። ብዙ ችግር አለብን ወይ? አለብን። ተወያይተን ምንፈታቸው ብዙ ችግሮች ይኖራሉ። የሃይማኖት ጉዳይ ግን አስጨናቂ ነው። እምነታችንን ካጣን ግን ሁሉን አጣ። በእርሱ ከመጡብን ግን ወገኖች ሁሉን አጣ። ብዙ ነገር አጥተናል። አጥተን ልንኖር እንችላለን። ሰው ተርቦ ሊኖር ይችላል። ሰው ወገኖች መኪና ሳይኖረው መኖር ይችላል። ሰው ገንዘብ ሳይኖረው መኖር ይችላል። ሰው በጤናው ታሞ እንኳን ይኖራል አይደለም? ሃይማኖት አጥቶ ግን በጣም ከባድ ነው። እምነት ተበላሽቶ ግን ከባድ ነው። እና እግዚአብሔር በእምነታችን ያጽናል። ዶክተር ትንሽ ልቀጥም ትንሽ ከበችኛ እሷን ልጨርሳል። ይሄ የስፍራው ትርጓሜ ነው። ወደ ስሞቹ ስንመጣ እግዚአብሔር ለዚህ ቤተሰብ የነበረውን ዓላማ ከቤተሰቡ ስም ደግሞ እንመልከት። የቤተሰቡ ትርጉም ደግሞ ስንቱ አሁን የስፍራው እግዚአብሔር ያስቀመጣቸው ለምን? እግዚአብሔር ሰውን ወደ ህልውና ከማምጣቱ በፊት የሚኖርበት ስፍራ ነው ለሚሰራ አዳምን ከመፍጠሩ በፊት የሚኖርበትን ሰራ። እኔና እናንተን ክርስቲያን ከማድረጉ በፊት በደሙ ቤተክርስቲያንን መሰረተልን። ክብር ለእርሱ ይሁንልን። በዚህ የቃል ኪዳን ስፍራ እናስቀምጣለን። ከዚያ በኋላ ስም ሰጠን። እግዚአብሔር ስም አላቸው እነዚህ ሰዎች። አበሜሌክ ማለት እግዚአብሔር ንጉሴ ማለት ነው። ምን ማለት ነው? እግዚአብሔር ንጉሴ ማለት እግዚአብሔር ንጉሴ ነው። የቤተክርስቲያናችን ራስ ንጉሱ ክርስቶስ ነው። እግዚአብሔር የተመሰገነ ይሁን። ቤተ ክርስቲያን አንድም ቀን ሚካኤል የቤተ ክርስቲያን ራስ ነው ብላ አታውቅም። ሰዎች ግን በዚህ ተጭ አንድም ቀን ድንግል ማርያም የቤተ ክርስቲያን ራስ ናት ብላ አታውቅም። የቤተ ክርስቲያናችን ራስ ኢየሱስ ክርስቶስ ነው። ክብር ለእርሱ ይሁንለት። ነገር ግን ሰንበቴን ለሚጠብቁ ቃል ኪዳኔን ለሚይዙ ጃንደረቦቼ በቤቴና በቅጥሬ የዘላለም ስምና መታሰቢያ ሰጣችኋለሁ ስላለ ልጅ ያላቸው ሰዎች በልጆቻቸው ይጠራሉ። ፈላስፎች በፍልስፍናቸው ይጠራሉ። የዓለም ሀብታሞች በሀብታቸው ይጠራሉ። ሕይወታቸውን ለእግዚአብሔር የሰጡ አንገታቸውን ለሰይፍ ሰጥተው ክርስቶስን የመሰከሩ ጀርባቸውን ለግርፋት ሰጥተው ሳይሰቀቁ በስሙ ንሙት ያሉ ቅዱሳን ጻድቃን ቤትነቱ የእግዚአብሔር በሆኑ ቤቱ የእግዚአብሔር ነው። መታሰቢያው ግን ለነሱ ይሆናል። የሚካኤል ቤተክርስቲያን ብንል፣ የጊዮርጊስ ቤተክርስቲያን ብንል ቤትነቱ የእግዚአብሔር ነው። ነገር ግን እንደ እግዚአብሔር የተስፋ ቃል ስማቸው እንዲጠራ እግዚአብሔር ፈቀደ። እግዚአብሔር የተመሰገነ ይሁን። ስለዚህ የተሳሳት ነው ነገር የለም። የተሳሳተው ነገር ቤተክርስቲያን የላት። ልንጸና ይገባል። ልንቆም ይገባል። እና እግዚአብሔር ንጉስ ነው፣ እግዚአብሔር ንጉሴ ነው የሚል የስም ስያሜ ያለው አቤሜሌክ። የሚስቱ ስም ኑዋሚን ነው፣ ደስታ ማለት ነው። ሴቶች ደስታችን ናቸው። እግዚአብሔር ይባርካችሁ፣ እግዚአብሔር ይባርካችሁ። እናቶቻችን ናችሁ፣ እህቶቻችን ናችሁ። ደግሞ ለኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የእናንተን አስተዋጽኦ እየናቁ ሳይሆን የእነሱ ይበልጣል። እግዚአብሔር ይባርካችሁ። በቁጥር ይዋቸው። ልክ ነገር አባታችን ልክ ነኝ አይደል? እስቲ ይዋቸው በቁጥር እንኳን የእናንተ ሳስቷል። እግዚአብሔር ሙሉ ያድርገን። አንቺና ልጆቹ ሂዱ፣ እኔ ግን የሚባልበት ሃይማኖት ውስጥ ነው ያለን። ስለዚህ ወገኖች ጌቶቻችን ቢሰጡ አሉ ቤተ ክርስቲያን በእውነት እላችኋለሁ የቆመች በእናቶቻችን። መዓዛው እነሱ ናቸው፣ ደስታችን እነሱ ናቸው። እግዚአብሔር ይባርካችሁ። ደግሞ እንዲስላችሁ እንዳትጠብጡ አብቺ የአሜሪካዋን ነገር እንዳታመጡና እሷንትን እንዳትያው ብዙ ጊዜ ተነጋግረናል በሱ። ስለዚህ ኑዋሚን ማለት ደስታ ማለት ነው። ደስታ ከብዙ ታላላቅ የእግዚአብሔር ሰዎች ጀርባ ጠንካ ከብዙ በታሪክ ከብዙ ጠንካራ ሰዎች ጀርባ እናቶች አሉ። ከብዙ ደካማ ሰዎች ውድቀት ጀርባ ደግሞ እናንተ አላችሁ። እግዚአብሔር ይረዳችሁ። ስለዚህ ለሁሉ ነገር በጣም እናንተ አስፈላጊ ናችሁ። ኑዋሚን ለቤቷ ደስታ የተባለች ነው። ይሄ እግዚአብሔር ንጉሴ የሚል ስም ያለ የሚስቱ ስም የቤቱ ደስታ የቤቱ መዓዛ የተባለች ሴት በኢየሩሳሌም በቃል ኪዳን ስፍራ በቤተልሔም ቤተ ኅብስት በምስጋና ቦታ በይሁዳ እንዲኖር የተደረገ ሰው ግን ምን እንደወለደ ልንገራቸው። ሁለት ልጆች አሉት።
ሁለት ልጆች አሉት። የመጀመሪያ ልጁ ስሙ ማን ይባላል መሰላችሁ? መሃሎን ይባላል። የስሙ ትርጓሜ ህመምተኛ ማለት ነው። እግዚአብሔር ከዚህ ያድነ። ወገኖቼ በጤናው የታመመ ሰው አይደለም ይሳው። ነገር ግን እንደ አባቱ ያልሆነ እንደ ቀደመው ያልሆነ የታመመ ነገር ያለው መንፈሱ የታመመ እምነቱ የታመመ ቅድመ ወርዱ ሊቀመንበር ሲናገሩ ሰምታችሁ ከሆነ ዋናው መገለጫችን ፍቅር ነው ያሉት። ፍቅር ከሌለ በሽታ ነው፣ ታማሚነት ነው። ወገኖቼ ዛሬ የምንጨባበጥበት ጊዜ ብቻ አይደለም፣ የምንዋሃድበት ጊዜ ነው። ለምን? ማንነታችን ለመጠበቅ፣ ከኢትዮጵያዊነት ጀምሮ ማንነታችን ለመጠበቅ፣ ቤተክርስቲያናችን ለመጠበቅ። አዎ ተጨባብጠን ሃይ ሃይ የምንባባልበት ሰው የምንዋሃድበት፣ ይሄ ማለት ልብ ለልብ የምንገናኝበት፣ አንድ ራዕይ የምንሆንበት፣ አንድ ዓላማ የምንሆንበት፣ አለበለዚያ መፈራረሳችን አይቀርም። እግዚአብሔር በዘመናት ሁሉ ሲጠብቀን ቆይቶ አንድ ቀን ያቆማል። እግዚአብሔር አይዘበትበት፣ ምስጋና ይግባው። ስለዚህ የታመመ ነገር አለ። እንዲህ አይነት ትርጉም ያላቸው እንዲህ አይነት ቦታ የተሰጣቸው ሰው የታመሙ ልጆች ወለዱ። እኛ መካከል የታመሙ ብዙ ሰዎች አሉ። የህመምተኞችን ባህል እያመጡ ያሉ ብዙ ሰዎች አሉ። የህመምተኛ ሰዎችን አስተምሮ እያመጡ ያሉ ብዙ ሰዎች አሉ። አዎ የህመምተኛ ዓለም ቅድም ትላንትና እንዳየ ነው በለዓም እስራኤልንና አሕዛብን ያጋባ ሰው ዓለምንና ቤተ ክርስቲያንን ለማጋ እንደ ዓለምን እንገስጻለን እንጂ እንደ ዓለም አንዘፍንም። ሰማችሁ? እንደ ዓለም አንሆን። አንዳንድ ሰው ከዓለም ዘፈን ይመጣና ከዓለም ዘፈን ሲመጣ እግዚአብሔር ዘፈኑንም ክርስትና ያደረገል ክርስቲያን ያደረገለት ይመስለዋል። እሱን ጥሎ ነው መምጣት አይሻልም? እሱን ጥሎ ነው ዘፋኙን እግዚአብሔር ይፈልጓል፣ ግን ዘፈኑን ክርስቲያን አያደረግለትም። እግዚአብሔር አረግለት እሱ ነው ክርስቲያን የሚያደርግ። ስለዚህ ስንመጣ ከዓለም ያን የዓለም ኮተታችንን ጥለን ነው ንስሐ የምንገባው። አናጋባም ከቤተ ክርስቲያን ጋር፣ አናዳቅልም ከቤተ ክርስቲያን ጋር። ይሄ ከሁላችን ይጠበቃል። ሁለተኛ ልጁ ይሄኛው መሃሎን የሚባለው ህመምተኛ የሚል ትርጉም ያለው ነው። ማኬሎን ይባላል የሁለተኛው። የሁለተኛው ልጁ ትርጉሙ ስሙ ደግሞ ኬሌዮን፣ የስሙ ትርጉም ደካማ። ሰማችሁ? ደካማ፣ ልፍስፍስ። ኦ ደካማ፣ በምንም ነገር ላይ ደካማ፣ የጀመረው የማይጨርስ፣ ሰርቶ የማይቋጭ፣ የሚያወራ የተግባር ሰው ያልሆነ ደካማ። እግዚአብሔር እንደዚህ ደካማ ትውልድ ከመሆን እግዚአብሔር ያድናል። አሜን። ለሀገርም ለቤተ ክርስቲያንም ደካማ መጽሐፍ ከመሆን እግዚአብሔር ያድናል። እንዲህ አይነት ሰዎች ነበሩ የስሙት ሙት። ከዚህ የተነሳ ምን ሆነ? ይሄ እንዲህ አይነት የስም ትርጉም ያለው ሰው እንዲህ አይነት ቦታ ይኑር የተባለ ሰው እንደዚህ አይነት ልጆች ወለደና እነዚህኑ ልጆቹን ደግሞ ለማዳን እግዚአብሔር የሰጠውን የቃል ኪዳን ስፍራ ለቆ እግዚአብሔር ያለበትን ቦታ ዛሬ ቢደርቅ ነገ እግዚአብሔር መልካም ያደርጋል ብሎ ተስፋ ከማድረግ ይልቅ እግዚአብሔር ወደ ሌለበት እህል ግን ወዳለበት ወደ ሞት ወረደ፣ ወደ ሞአብ ወረደ። ስለዚህ ወገኖቼ ይበቃናል። የሞአብ ቅጽሎች ብዙ ናቸው። ሞአብ ምንድን ነው የሚለው አንድ ቀን ከተመለስኩኝ እግዚአብሔር ከፈቀደ ብንኖርም አንድ ቀን የሞአብን ቅጽሎች እናያለን። ግን ዋናው ነገር ይህ ስለሆነ ወደ ሞአብ ወረደ። በሞአብ ግን አተርፋቸዋለሁ ያላቸው ልጆቹን አላተረፈም። በሞአብ ግን ራሱን እንኳን ማትረፍ አልቻለም። እንኳን ልጆቹ መግቤ ከዚህ መከራ ዘመን አሳድናቸዋለሁ፣ እንደ ነገሩ እንደ ጊዜው ልኑር እንጂ እንደ ዘመኑ ልኑር እንጂ ለምን በዚህ ቆሜ ሞታለሁ? ሄጄ ልጆቼ እንጀራ አብልቼ ቀናቸውን ላስረዝምላቸው ብሎ ወደ ሞአብ ይወረዳል። እንደ አባት እንደ ስጋ ችግር የለው መልካም አረገልን ይሆናል። ነገር ግን የእግዚአብሔር ሰው ነው። የእግዚአብሔር ሰው እንደ ስጋው ሐሳብ አይኖርም። ሰማችሁ? የእግዚአብሔር ሰው ከእግዚአብሔር ቃል ውጭ አይኖርም። የእግዚአብሔር ሰው እንደ ተገባለት የተስፋ ቃል ምንም ባይኖር ስፍራን አትልቀቅ። እመጣለሁ፣ እጎበኛለሁ፣ አያለሁ፣
ባንተ በኩል አልፋለሁ አመዋል አው አድናሃለሁ እመጣለሁ ቆም ጠብቅ እስራኤልን ከግብጽ ባርነት ሲያወጣ በዚህ ልታስፈጀን ወይ አሉት ሙሴ ምንድነው ያላችሁ ቆሙ የእግዚአብሔር ማዳን ታያላችሁ አይታይም ምንም ነገር አዳኙ በዙሪያ የለም ግን እምነት አለ እዚያ ውስጥ መሪው አይቷል እግዚአብሔርን አነጋግሯል ምን አለ ቆሙ የእግዚአብሔር ማዳን ታያላችሁ አበሜሌክ መቆም ነበረበት እንደ አባታው ልጆቼ ከሚሞቱ ከዚህ የድርቅ ስፍራ እንጀራ በልተው ይዳኑልኝ ብሎ ወረደ ግን አድናቸው አለ ያላቸው ልጆቹ በሞአብ ሞቱ ሰማችሁ በሞአብ ሞቱ እንኳን ልጆቹ ይቅርና ራሱ አበሜሌክ ሞተ ኑአሚን በበለት ወለች በኋላ ነው እንግዲህ ወደ አገሯ እግዚአብሔር ያቺ እነሱ ይቀዋት የወጧትን አገር እግዚአብሔር አሰባት እግዚአብሔር ያሰባቸው እግዚአብሔር አስበን በሉስቲ በደንብ በሉ እግዚአብሔር በደንብ በሉ እነሱ እህልና በላና ልጆቻችን እናተርፋለን ያሉበት አገር ልጆቻቸው ሞቱ ባሏ ሞተ አበሜሌክ ራሱ ሞተ ይሄ ከሆነ በኋላ ግን እግዚአብሔር በሰዓቱ መጣ እግዚአብሔር በሰዓቱ ይመጣል ለጠበቁት ሰዎች እግዚአብሔር በኢየሩሳሌም ለቆዩት ሰዎች እግዚአብሔር በሰዓቱ ይመጣል ስሙ እውነት ነግራችኋለሁ እግዚአብሔር ይመጣል ለቆሙት ለጠበቁት ለጠኑት እግዚአብሔር ይመጣል የወጡ ግን ያገኙታል ዋጋው ደሞዙ ትርፉ ስለዚህ እግዚአብሔር ኢየሩሳሌምን ጎበኘ እግዚአብሔር ኢየሩሳሌምን እንደጎበኘ ሙአሚን በሰማች ጊዜ ወደ ሀገሬ ልመለስ አሁንማ ምን ቀረልኝ እግዚአብሔር ሀገሬን ጎብኝቷል ብላ ሩትን ይዛ ተመለሰች እግዚአብሔር ይባርካችሁ ትምህርቱ ሰፊ ነው ይበቃል ይቆየ ስለዚህ ወገኖች እናንተ ኃይልን እስክትቀበሉ ድረስ በኢየሩሳሌም ቆዩ እንደተባሉ ሐዋርያት በመቆየታቸው በነገው ዕለት የሚሰበከው ሚካኤልንም አልነካውም ጰራቅሊጦስንም አልነካውም ሌላ ስብከት ነው የሰበኩት የነገው መምህር ያስተምሯቸዋል ስለሱ ጠብቁ የተባሉት ጸንተው በመጠበቃቸው መቤታችንን በመካከላቸው ይዘው በጸሎት ተክተው ቆዩ በተባሉበት ሳይነቃነቁ ያለ እግዚአብሔር ኃይል ምንም አያረጉምና በመጠበቃቸው ባረገ በአስረኛው ቀን መንፈስ ቅዱስን ሰደደላቸው እግዚአብሔር የተመሰገነ እኛም በዚህ ቆመን ብንጠብቅ ወገኖች በዚህ ቆመን ብንጠብቅ እግዚአብሔር ለችግሮቻችን ሁሉ ኃይል ከሰማይ ይልክልናል ለጉድለታችን ሁሉ የሚሞላ ነገር ከሰማይ ይልክልናል ነገ ደግሞ መንግስቱ ያወርሰናል ተስፋችን ያ የእግዚአብሔር ቸርነት የወላዲተ አምላክ ቃል ኪዳን የቅዱሳን ጸጋ የመላእክት ጥበቃ ከሁላችን ጋር ይሁን የአባቶቻችን በረከታቸው ድል የማትነሳ ረድኤታቸው ጥርጥር የሌለባት ቅድስት ንጽሕት ተዋሕዶ እምነታቸው ለሁልጊዜ በእኛ ጸንታ ትኑር እግዚአብሔር ይባርካችሁ አሜን